እንግዲህ ህዋ ሰበሰበችን እንምላችሁ በምክንያት ነው። ይኸው ዛሬ ደግሞ አባቴ መጥቷል። አሁን ለታ እናቴ ነበር መጀመሪያ ያመጣሁት። ያው አባቴ ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንትራችሁ ሊሰላም ናችሁ። በያላችሁበት ሰላማችሁ ብዛ። እንግዲህ ህዋ ሰበሰበችን እንምላችሁ በምክንያት ነው። ይኸው ዛሬ ደግሞ አባቴ መጥቷል። አሁን ለታ እናቴ ነበር መጀመሪያ ያመጣሁት። ያው አባቴ መጥቷል ማለት ነው። ስበናል። ዛሬ እንግዲህ የዳውድ እናት መታ ነበረ። የዳውድ እናት ጋር ራሱ ፕሮግራም አድርገን ተዋውቀዋል ማለት ነው። እስከዛሬ ዳውድ እናኔ እኔ ቤተሰቦቹ ጋር ሄዳለሁ፣ እሱ ቤተሰቦች ጋር ይመጣል እንጂ የዳውድ ቤተሰቦች የሚያውቁት እኔን ነው። የኔ ቤተሰቦች የሚያውቁት ዳውድ ነው እንጂ እንደዚህ እነሱ ቤተሰብ ለቤተሰብ አላገናኘንም ነበረ፣ አላስተዋወቅንም ነበር። ዛሬ ግን በህዋ የተነሳ ተዋወቁ። ከአሁን በኋላ እንግዲህ ዝምድናችንም ጠነከረ ማለት ነው። እኛ እንግዲህ ጓደኝነታችንንም እስከዛሬ አቆይተን ነበረ። አሁን ደግሞ ወደ ቤተሰብ ራሱ ተላልፈ ማለት ነው። ያው የሀገራችን ሰው ታውቃላችሁ፣ እነሱ የድሮ ሰዎች እንኳን ዘመድ ተዋውቆ ሰው ተዋውቆ አይደለም የሚተዋወቁት ሰው ይጠይቃሉ፣ በጣም ይጠይቃሉ ከኛ የበለጠና ይሄ ዝምድናችን በጣም ተጠናከረ ማለት ነው። በጣም ደስ ብሎኛል። ቤተሰብ ለቤተሰብ መተዋወቅ ማለት በጣም ትልቅ ነገር ነው ማለት እንደዚህ በቀላሉ ነገርና የማይሆን ሰው አይደለም ቤተሰብ የምታስተዋውቁት፣ በጣም የምትቀርቡት ሰዎች ከማንም በላይ ይሆነኛል የምትሉት ሰዎች ነው ቤተሰብ ጋር የምታቀራርቡትም፣ ቤተሰብም የሚወድላችሁ የሚያከብርላችሁ። እስቲ አባቴን ሰላም በሉት። ሰላም በላቸው። እዚች ላይ ላስርል። አይዋ በቃ አውራ ዝም ብለን። አሰላሙ አሌይኩም። ደህና ነን። እንግዲችም ብስሚላሂ። እንግዲችም አገራችንን አላህ ሰላም ያድርገው። መቼም የልጅ ቤተሰብ የልጅ ጓደኛ ልጄ ነው ማለት ነው። የእናቱ እንትን ደግሞ ለእሷም ልጇ ነው። ቤተሰብ አንድ ቤተሰብ መሆናችን በጣም ተዋወቅ። እንግዲህ አገራችንን ሰላም አላህ አድርገው። አገራችንን ካባቂል ባውን አማን ኢማን አላህ አድርገው። ዱዓ እያደረግ እንግዲህ ባላችሁበት እንግዲህም አላህ እንግዲህም ሁላችሁም ቤተሰቦቻችሁ ጋር አላህ ያገናኛችሁ፣ አገራችንን ሰላም አላህ አድርገው እንላለን። እሺ አባቴ፣ እንግዲህ ያው ሁላቸውም እያጨናነኳቸው ነው በካሜራ። ባለፈውም እናቴን አጨናንቄ አንተ ሊተውተው እያላችሁ ነበረ። አባቴ በነገራችን ላይ ያወራል፣ ችግር የለበትም የወሬ ችግር እና እንዳስተላለፈላችሁ ነው እንግዲህ የልጃችሁ ጓደኛ ማለት ያው ልጃችሁ ማለት ነው። እና እንግዲህ አንዴት የሚያህል ጎራ የሚያክል በግ ነው የመጣው። ማሻላ አይታችኋል፣ በዳውድ መኪና ተጭኖ። በነገራችን ላይ ህዋ ሳትወልድ በፊት ነው ያንን በግ አኑራ ገዝታ ህዋ ስትወልድ ነው የሚታረደው ብላ እያበላችሁ ነበር ቤቷ ማለት ነው። የሚገርማችሁ ነገር የዳውድ እናት ትለያለች። ማሻላ በጣም ነው ያስደሰተችኝ። እናቷ ጋር ሁሉ ጋር መታ እንግዲህ ግሙ ሰኪና ያው እዚሁ ናት። የኛ እርገናታ ህዋን እየሞሸረች ነው እና ማሻላ ተባረከላ። ይኸው እንግዲህ እናቴም እዚሁ ናት። አለቀኳትም ተው ብያቸዋለሁ። እንግዲህ የገጠር ህይወት ነው እዛ ጋር የሚኖሩት እና ወደ ከተማ ገብታችሁ ተቀመጡ እያልኳቸው ነው፣ እምቢ እያሉ ነው። በነገራችን ላይ ቤተሰቦቻችሁ አሁን እኔ ስለ ሰው አወራለሁ እንጂ ስለ ራሴ ራሱ በስራ ምክንያት እነሱን ረስቻለሁ። ሳውዲ እያለሁም በስራ ምክንያት ረስቻቸዋለሁ። እዚህም አሁን መጥቼ በስራ ምክንያት ረስቻቸዋለሁ። ቤተሰቦቻችሁ ወደ 60 ዓመት ከተጠጉ ከዛ በኋላ እነሱ ምንም አይነት ስራ ሳይሰሩ እነሱን መወከል አለባቸው። በቃ እነሱ እንትን ያስፈልጋቸዋል እንጂ አሁን እነሱን እኔ ረስቻለሁ። ምክንያቱም ከተጎዱ እነሱ በኋላ ህክምና ብትሮጡ ኢትዮጵያ በነገራችን ላይ ሰው እያለ 100 ብር የሚሰጣችሁ ሰው የለም። ስትሞቱ የ100 ሺህ በሬ ይታረድላችኋል። በኋላ እኔ አባቴና እናቴ ሙተው ብዙ ብር አጥፍቼ ማሳከምና መቅበር ሰደቃ ማውጣት ሳይሆን ዋናው ነገር በህይወት እያሉ መርዳት ነው። እስቲ እሺ ካሉኝ እንግዲህ እኔ ከኔ ጋም ቢኖሩ እዛም ባሉበት ከተማ ሆነው እራሳቸው ዝም ብሎ ያለምንም ስራ ቢኖሩ ጥሩ ነው። እንግዲህ ሁለት ሰዎች ናቸው፣ ሌላው ራሱን ችሏል።
ሴቶቹም እህቶቼ ራሳቸውን ችለዋል፣ ወንድሞችም ራሳቸውን ችለዋል። እነሱ ለነሱ መሆን ደግሞ ካቃተኝ ለምን እሰራለሁ? ለቤተሰቦቻችሁ ለእናትና ለአባት መሆናችሁ ካልቻላችሁ መሆን ካልቻላችሁ ተውት። ይሄ ስራ አይባልም፣ ያው የቦዘኔ ስራ ነው የሚባለው። አልሐምዱሊላ ለቤተሰብ ከሆናችሁ አሪፍ ነው። ቤተሰቦቻችሁ ሳይሄድባችሁ ሳይጎዱ ሳይሞቱ ብትረዱ አሪፍ ነው። በነገራችን ላይ እኛ አዱንያ ኑሮ 10 ብር ላይ 10 ብር እንጨምራለን፣ 100 ሺህ ላይ 100 ሺህ እንጨምራለን እያልን በመሯሯጥ ላይ በዛ ምክንያት ነው ቤተሰብን የምንረሳው ማለት ነው። ብር መላክ ብቻ አይደለም፣ እነሱ ብር ብንሰጣቸው ያንን ኑሯቸውን አይተውም። ብሩን ራሱ ታቅፈው ራሱ ኑሯቸውን አይተውም። ኑሯቸውን የምትለውጡት ራሳችሁ ናችሁ፣ ወይ ገንዘቡ ሳይሆን ራሳችሁ ናችሁ ኑሯቸውን የምታመቻቹት። እነሱ እንደ ድሮ ለፍተው ካልሰራን እምቤሉ አይመስላቸውም። በቃ እንደ ድሮ ቆፍረው አሁን እኛ እንዳሳደጉ በጣም ደክመው እንዳሳደጉን እንደዛው ተደክሞ ካልመጣ የምንኖር አይመስላቸውም። በቃ ድካም ስለለመዱ በድካም ገንዘብ መምጣት ስላለመዱ ሁሌ ደክሞ ያንን ነገር ካላመጣ ነው ብለው ይለፋሉ እስከ አሁን ድረስና ያ ነገር ደግሞ ቀርቷል። አሁን አልሐምዱሊላ የሰው ልጅ ቴክኖሎጂ ተሻሽሎ ብዙ ደረጃ ደርሰናል። አልሐምዱሊላ ያን ነገር ትተው በአቋራጭ እንዴት መኖር እንችላለን ብለው እንዳያስብም ደግሞ ትልቅ ሰው ናቸው። ስለዚህ ቤተሰቦቻችሁን በዚህ ምክንያት እንዳትረሱና እንድትረዷቸው ለማለት ያህል ነው። እና ዛሬ በጣም ደስ ብሎኛል። እናትና አባቴ መሀል ነኝ። ከሀዋ መውለድ በላይ ደግሞ እያስደሰተኝ ያለው ዘመድ እየመጣ ሲያየን፣ ዘመድ ጋር ስንጠያየቅ አሁን ሰሞኑን ኢሞና ዋስታብ እየመለስኩ አይደለም፣ ይኸው ቁጭ ብዬ እናቴ ጋር እያወራሁ ነው፣ አባቴ ጋር እያወራሁ ነው። ስለዚህ ስደውሉ ራሱ ብዙ እየመለስኩ አይደለም። ዝበጭም ነው አላወራሁም። ትስቃል ወላሂ ነው ብላችሁና ጊዜ ከዚህ በፊት ማለት ነው እኔ መኪና ላይ ስሄድ እያወራሁ ነው የምሄደው፣ ስባ ላይ እያወራሁ ነው የምበለው። እዚህ ጋር ሀዋ ጋር ራሱ አንድ ቀን ጊዜ ሰጥቻታለሁ። በቃ የሆነ ነገር ከነገረችኝ አመጣት ተላታለሁ እንጂ ምን ትምሰል ራሱ ፊቷን ራሱ አይቻለቅም። የሚገርማችሁ ይሄ የኛ ስራ በጣም ከባድ ነው። በጣም በቃ ስልክ ላይ ነኝ። በቃ ምግብ ሲቀርብልኝ አይቼ በላለሁ። እየበላሁኝ ሁላ ስልክ ነበር የምጎረጉረው። በነገራችን ላይ የኦንላይን ስራ ማለት በጣም ከባድ ነው እና አሁን ግን ያን ሁላ አስተታኛለች፣ ቢዚ ሆኛለሁ እና ያልመለስኩላችሁ ልጆች ብዙዎቻችሁ ብር አስገብታችሁ ሁላ እየተሳደባችሁ ነው። ታገሱ ለትንሽ ቀን እንግዲህ እቺ 8 ቀን ብቻ ነው፣ ከዛ በኋላ ፍሪ ይሆናለሁ። አሁን እንግዶችን እያስተናገርኩ ነው፣ እንግዳ እየተቀበልኩ ነው። የሀዋም ዘመዶች እንግዲህ እየተጠበቁ ነው። አሁን የዳውድና ቤተሰቦች ናቸው። የሴት ቤተሰብ ገና ነው እንግዲህ። እነዛ ግን እንዴት ነው? በፈረስ ነው ባየ ነው የሚመጡት ወይስ በአየር ነው? እንዳይመቻችሁ። ሰላም አለይኩም። እንወዳችኋለን።